ሰላም ጤና ይስጥልን ለተማክሰኞ ሰኔ 28 2014 ዓ.ም ተምረት የኢትዮጵያ ነገ ዕለታዊ ዜናዎች ዘናችሁ መተናል አብራችሁን ቆዩ ጋዜጠኛ ተመስገን ደሳለኝ ሁለት ጊዜ የዋስ መብት ቢፈቀድለትም እንዳልተለቀቀ ተሰማ በትናንትናው የችሎት ውሎ የፌደራል ከፍተኛ ፍርድ ቤት ጋዜጠኛ ተመስገን ደሳለኝ በ100 ሺህ ብር ዋስ የገንዘብ ዋስትና ከእስር እንዲፈታ መወሰኑ ይታወሳል በተሳቦቹም የተጠየቀውን 100 ሺህ ብር አስይዘው የመፍቻ ወረቀት ለአዲስ አበባ ፖሊስ ኮሚሽን ቢሰጡም ተዛዙን የሚፈጽም አካል ባለመኖሩ እስር ቤት አድሯል። ዛሬ ሰኔ 28 ቀን 2014 ዓ.ም ምረት የተመስገን ደሳለኝ ጠበቃ ሄኖክ አክሊሉ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር የሆኑት ኮሚሽነር ጸጋይ ባልቻ ተገደው ቀርበው የፍርድ ቤቱ ተዛዝ ያልፈጸሙበትን ምክንያት ለችሎቱ እንዲያስረዱ የጠየቁ ሲሆን ፍርድ ቤቱ ውሳኔ ለመስጠት ለነገ ቀጠሮ ሰጥቷል። ጠቅላይ ሚኒስትር አብይ አህመድ ባለፈው ባደረጉት የፓርላማ ንግግር እየታፈኑ የሚታገቱና ፍትህ የሚጎልባቸው ጋዜጠኞች በተመለከተ ለቀረበላቸው ጥያቄ ሲመልሱ አሁንም ይከፈደዳሉ ሲሉ ለድርጊቱ ቅናና ኃላፊነት መውሰዳቸው ይታወቃል። ግንቦት 30 ቀን 2014 ዓ.ም ምረት በዋለው በፌደራል ፍርድ ቤት ያራዳ ምድብ ችሎት ጋዜጠኛ ተመስገን ደሳለኝ በ10 ሺህ ብር ዋስትና ከእስር እንዲወጣ ተወስኖ እንደነበርና ነገር ግን መርማሪ ፖሊስ ይግባኝ ማቅረቡ ተከትሎ ጋዜጠኛ ተመስገን ከእስር ሳይፈታ መቅረቱ ይታወሳል። የተመስገን ደሳለኝ ወንድም ታሪኩ ደሳለኝ የሚመለከታቸው አካላት ህግና ፍርድ ቤት ተዛዝ እንዲከብር ጫና እንዲፈጥሩ ሲል ጥሪውን አቅርቧል። ኦሮሚያ ክልል የአማራ ልዩ ዞኖች እንዲዋቀሩ ሲል ባልደራስ ለእውነተኛ ዲሞክራሲ ጠየቀ። በአማራ ክልል ውስጥ የኦሮሞ ልዩ ዞኖች እንዳለ ሁሉ በኦሮሚያ ክልል ውስጥም የአማራ ልዩ ዞኖች እንዲዋቀሩ ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ጥሪ አቀረበ። የህወሓት ራይ ወራሽ ነው ያለው የብልጽግና መንግስት በቆየባቸው ያለፉት 4 ዓመታት የንጹሃን አማሮች ደም ያለ ከልካይ ያፈሰሰ ይገኛል ሲል ለአዲስ ሰበብ በላከው መግለጫ ተመልክተናል። ፓርቲው ይህን የጠየቀው ባለፉት ሳምንት ባወጣው መግለጫ ሲሆን የህወሓት ራይ ወራሽ ነው ያለው የብልጽግና መንግስት በቆየባቸው ያለፉት 4 ዓመታት የንጹሃን አማሮች ደም ያለ ከልካይ ያፈሰሰ ይገኛል ብሏል። በተጨማሪም የንጹሃን ዜጎች ግድያ ለማውገዝ የሚደረጉ ሰልፎች ላይ መንግስት የሚወስዳቸው እርምጃና መዋከቦች አወግዛለሁ ያለው ባልደራስ መንግስት በፓርቲው ላይ ኢኮኖሚያዊ ጫና እያሳደረበት እንደሆነ ገልጿል። በሌላ በኩል የፓርቲው ፕሬዝዳንት የሆኑት እስክንድር ነጋ ለሁለት ወራት ከቆዩበት አሜሪካ ለአስቸኳይ ድርጅታዊ ምስረታ ወደ አዲስ አበባ እንዲመለሱ የፓርቲው ስራ አስፈጻሚ ኮሚቴ መወሰኑ ተሰምቷል። ኢትዮጵያና ሱዳን ችግሮቻቸውን በሰላማዊ መንገድ ለመፍታት ተስማሙ። ጠቅላይ ሚኒስትር አብይ አህመድና የሱዳን ሉዓላዊ ሽግግር ምክር ቤት ፕሬዝዳንት ጄኔራል አብዱል ፈታህ አልቡርሃን በሁለቱ ሀገራት መካከል ያልተፈቱ ችግሮች በሰላማዊ መንገድ ለመፍታት ተስማሙ። ሁለቱ መሪዎች በሁለቱ ሀገራት የሁለትዮሽና ቀጠናዊ ጉዳዮች ላይ በናይሮቢ የተካሄደ ካለው 39ኛው የኢጋድ ልዩ መሪዎች ጉባኤ ጎን ለጎን ተገናኝተው መማክራቸው የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። በውይይቱ ሁለቱ ሀገራት በሰላማዊ መንገድ ሊሰሩባቸው የሚችሉ በርካታ የትብብር መሰረቶች እንዳላቸው ተጠቅሷል። ጠቅላይ ሚኒስትር አብይ አህመድ የሀገራቱ ትስስር ከየትኛው መከፋፈል የሚበልጥ ነው ብለዋል። ሁለታችንም ያልተፈቱ ቀዳሚ ጉዳዮች በሰላማዊ መንገድ በውይይት ለመፍታት ቁርጠኝነታችንን ገልጸናል ሲሉም በማህበራዊ ትስስር ገጻቸው አስፍረዋል። ኢትዮጵያና ሱዳን በሚወዛገቡበት አልፋሽጋ አካባቢ ካለፉት ጥቂት ቀናት ወዲህ አዲስ ውጥረት መቀስቀሱ የሚታወስ ሲሆን የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ጉዳያቸውን በሰላማዊ መንገድ እንዲፈቱ ጠይቀው ነበር። መንግስት ከጥቃት አድራሾች እኩል ተጠያቂ ነው ተባለ። በድንገት መጥቶ ህዝብን ከመያጠቃው እኩያ አካል እኩል ዜጋውን የማይጠብቀው መንግስት ተጠያቂ ነው ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገለጸ። በኦሮሚያ ክልል ሀዋ ገላን ወረዳ በተፈጸመው ጥቃት በትንሹ የ150 ዘር ተኩር ንጹሃን መገደላቸው ቢቢሲ አፍሪካ ዘግቧል። በዘገባው የአይን አማኞች ጥቃቱ በሀዋ ገላን ወረዳ መፈጸሙን እንደገለጹትና በአካባቢው ላይ በሚኖሩ የአማራ ተወላጆች ላይ ያነጣጠረ እንደነበር አክለዋል። በተያዘ ዜና የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል ቄለም ወለጋ ዞን በኋላ ገላን ወረዳ መንደር 20 እና መንደር 21 ላይ ቁጥራቸው ያልተረጋገጠ ንጹሃን ዜጎች ጅምላ ጭፍጨፋ መፈጸሙን ሪፖርት እንደደረሰው ገልጿል። ኮሚሽነር ዳንኤል በቀለ መንግስት በየር መሰረት ያደረገው ግድያ በአስቸኳይ እንዲያስቆምና የጸጥታ ጥበቃውን እንዲያጠናክር ጠይቋል። በሌላ በኩል ኡስታዝ አቡበክር አህመድ ለኢትዮኤፍኤም እንደተናገሩት በምዕራብ ወለጋ ከሁለት ሳምንት በፊት በተፈጸመው እጅግ ዘግናኝ የንጹሃን ጭፍጨፋና የሽብር ተግባር ልባችንን አቁስሎ ፍትህ ይገኝ ዘንድ ድምጻችንን እያሰማን ባለንበት ወቅት ዛሬም የወገኖቻችንን እልቂት ዳግም እየሰማን ነው ብሏል።
በአካባቢው ቤተሰቦች ያሉ አንድ ግለሰብ ለቲክቫ እንደተናገረው ለማን አቤት እንደምል ግራ የሚገባ ነው። ለሁለተኛ ጊዜ መሆኑ ነው። ባለፈው ከፍ ብሎ ጊምቢ አካባቢ በጣም ብዙ ሰው በተመሳሳይ ሁኔታ ተጨፍጭፏል። ዘር የተመረጠ ሰው የሚጨፈጭፍበት ጊዜ ላይ ደረስን። ለማን አቤት እንደምል አናውቅም ብለዋል። ነዳጅ አከፋፋዮች የሚያገኙትን ነዳጅ ወደ ትግራይና ሱዳን ሲያዘዋውሩ ተገኝቷል ተባለ። ከጅቡቲ ወደ ኢትዮጵያ ነዳጅ የሚያመላልሱ በመቶዎች የሚቆጠሩ የነዳጅ ቦቴ መኪኖች በጥቁር ገበያ ወደ ትግራይና ሱዳን ነዳጅ ሲያከፋፍሉ መገኘታቸው የነዳጅና ኢነርጂ ባለስልጣን ዳይሬክተር ሳረላ አብዱላሂ ነግረውኛል ሲል ሪፖርተር ጋዜጣ አስነብቧል። ካለፉት ጥቂት ወራት ወዲህ ከጅቡቲ የተነስተው መዳረሻቸው ሱዳንና ትግራይ የሚያደርጉ የነዳጅ ቦቴ እየበዙ መምጣታቸው የኢትዮጵያ ነዳጅና ኢነርጂ ባለስልጣን ማሳወቁን ዘገባው አስነብቧል። የክልል መንግስታት የሚረከቡት ነዳጅ በትክክል አለማስመዝገባቸው ችግሩን እንዲሰፋ ማድረጉ የተገለጸ ሲሆን ከሰኔ 24 2014 ጀምሮ የአማራ ክልል ብቻ በትክክል ሲያስመዘግብ እንደነበር ተጠቅሷል። ከሰኔ 8 እስከ 19 ድረስ 83 የነዳጅ ማመላለሻ መኪኖች ከጅቡቲ ተጭነው አማራ ክልል ውስጥ ሊከፋፈሉ ይገባ ነበር። ይሁን እንጂ በሪፖርቱ መሰረት ከ83ቱ መካከል 33ቱ ብቻ መድረሳቸው ተነግሯል። ማዕድን ሚኒስቴር በቅርቡ ፍቃዳቸውን ሰርዤባቸዋለሁ ያላቸው 850 ማዕድን ላኪ ኩባንያዎች አዲስ የፍቃድ ማረጋገጫ በማግኘታቸው ከዛሬ ጀምሮ ስራቸው እንደሚቀጥሉ ሪፖርተር አስነብቧል። ሚኒስትሩ ከወርቅ ማዕድን ውጪ ሌሎች ማዕድናት ወደ ውጭ የሚላኩ ኩባንያዎች በአመት ሊልኩ ያቀዱትን የማዕድን መጠን ብቻ በማሳወቅ የብቃት ማረጋገጫ እንዲያገኙ ፈቅዷል። የማዕድን የጥራት ደረጃና የመለኪያ ዋጋንም ላለመወሰን ተስማምቷል። ሚኒስትሩ ንግድ ፍቃድ ሰረዝኩ ይበል እንጂ ኩባንያዎቹ ፍቃድ የወሰዱት ግን ከንግድ ሚኒስቴር እንደሆነ ዘገባው አመላክቷል። በአዲስ አበባ የሚገኙ የኤፍኤም ራዲዮ ጣቢያዎች በናፍጣ እጥረት ምክንያት የስርጭት ሰዓትን ከመቀነስ እስከ ማቋረጥ የሚያደርስ ስጋት ውስጥ መግባታቸው ተናገሩ። በአዲስ አበባ የሚገኙ የራዲዮ ጣቢያዎች በናፍጣ እጥረት ምክንያት ስርጭት እስከ ማቋረጥ የደረሰ ስጋት ውስጥ መግባታቸው ገልጿል። በፉሪ የሚገኘው የራዲዮ ዋና ማሰራጫ ጣቢያ አካባቢ ላይ እየታየ ባለው ከፍተኛ የሆነ የኃይል እጥረት ራዲዮ ጣቢያቸው ለስርጭት የሚጠቀሙት ጄኔሬተር መሆኑ ይታወቃል። ጄኔሬተር ለመጠቀም ናፍጣ ያስፈልገናል ያሉት የራዲዮ ጣቢያዎች ዋና ቴክኒካል ኃላፊዎች አሁን ካለው የነዳጅ ሽያጭ እገዳ ጋር በተያያዘ የናፍጣ እጥረት እየገጠመን በመሆኑ እና በቂ ናፍጣ ስለሌለን ስርጭት የማቆም ስጋት ውስጥ ገብተናል ብለዋል። የሸገር ራዲዮ ቴክኒካል ክፍል ኃላፊ አቶ ዳዊት ተስፋዬ እና የኢትዮ ኤፍኤም የቴክኒካል ኃላፊ አቶ ዳንኤል ደበበ ዋናው የስርጭት ጣቢያው በሚገኝበት ፉሪ ያለውን ኃይል ችግር እንዲቀርፍልን ደጋግመን ብንጠይቅም እስካሁን መፍትሄ የሚሰጠን አላገኘንም ብለዋል። እገታን በተመለከተ በመንግስት በኩል ህጋዊ እርምጃ እየተወሰደ ባለመሆኑ ወንጀሉን አባብሶታል ሲል ኢሰመጉ አስታወቀ። የህግ ስርዓትን ያልተከተለ እስር እና አስገድዶ መሰወር ወይም እገታን በተመለከተ መንግስት ውትወታ ቢደርሰውም የሚታይ እርምጃ አለመውሰዱ ወንጀሉን እንዲባባስ በር ከፍቷል ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አስታወቀ። ከቅርብ ጊዜ ወዲህ በኢትዮጵያ ውስጥ የጋዜጠኞች፣ የተፎካካሪ ፓርቲ አባላት፣ የማህበረሰብ አንቂዎች እንዲሁም የተለያዩ ህብረተሰቦች ላይ ተደጋጋሚ ህገወጥ እስር እየተፈጸመ መሆኑን ጉባኤው አሳስበዋል። ኢሰመጉ ባወጣው መግለጫ እንዳስታወቀው ከእስር በዋስ የተለቀቀው ጋዜጠኛ ያየሰው ሽመልስ በድጋሚ ከመኖሪያ ቤቱ መወሰዱ ቢሰማም ቤተሰቦቹና ጠበቃው እስካሁን ያለበትን ማወቅ አልቻሉም ብለዋል። አሁንም የቀጠለውን እገታና ህግን ያልተከተለ እስር ለሰብአዊ መብት ጥሰት የተመቻቹ በመሆናቸው መንግስት ሰብአዊ መብቶችን የማክበርና የማስከበር ኃላፊነቱን እንዲወጣ ጥሪ አቅርቧል። የኢትዮጵያ ነገ ዕለታዊ ዜናዎቻችን ይህን ይመስሉ ነበር። ጤና ይስጥልን።